ያላይ በፌስቡክ ላይ ተደጋጋሚ ጽፋለሁ። መንግስት ይሄንን አያየው ወይ? በጆሮ አይሰማው ወይ? ይሄን ጉዳይ እቺ ሀገር ወዴት እየሄደች ነው? ሌላው ከዚህ አውድ ስንወጣ ብዙ አባታችን እድሉን ካገኘው ለግንዛቤ ይጠቀምበታለሁ። በደቡብ ኢትዮጵያና በምዕራብ ኢትዮጵያ ከክርስቲያን ነጻ ከተሞች እየተመሰረቱ ሊሆን ታውቃላችሁ። አዳማ ምስራቅ ሸዋ እየሰፋ የመጣበት ምክንያት ከምዕራብ ሐረርጌ ከባሌ ቃልሲ አማኙ ህዝብ እየተሰደደ ወደ ማል እየገባ ስለሆነ ከክርስቲያን ነጻ ከተሞች እየተመሰረቱ ይሄ ጉዳይ ከባድ ነው። በሌላው አውድ ስንመለከተው በጣም አስፈሪ ሁኔታ ውስጥ ነው ያለው። እኔ አሁን መንግስት በምርጫ የነገሰ መንግስት፣ ህግና ስርዓት የህግ የበላይነት የሚያስፈጽም መንግስት፣ ይሄንን የጥላቻ ንግግር፣ ደም የሚያፋስስ ንግግር፣ የአማኙን አንገትና የአገልጋዩን ስሜት የነካ ንግግር በአደባባይ ላይ ሲናገር መንግስት ጆሮ የት ነው? አይኑ የት ነው? ብሔራዊ መረጃ ደህንነት ናሽናል ኢንተለጀንስ ኢንሳ ሌሎች ለሌላ ሁሉ ከዚህ በላይ ይሄ እኮ ኒውክሊየር እኮ ነው። ሆብሎ ይወጣ ማንንም ይመልስ ግን ነው አዝናለሁ። እኔ በጣም ያዘንኩት ስሜት ይደረግቷል። አዝናለሁ። በቃኛ ባህል አለ፣ ቅርስ አለ፣ ሀገር መስርተናል፣ መንግስት መስርተናል፣ አንድነት አምጥተናል በዚች ሀገር ላይ። እሱ 15 ዓመት አይሆነው መንገድ እየወጣው ካለ እኛ 3000 ዓመት ሆነናል። ተደፍረናል ነው እያልን ያለ ነው አይደለም እንዴ? ሊቃውንት የእኛ ጉዳይ በራሳችን የምንፈታው እየፈታንም እዚህ ደርሰናል። ችግር የለም። ቤተ ክርስቲያን ይቅርታ አላረዝም። ሶስት የእምነት መሰረት አለ። አንደኛው ቅዱስ መጽሐፍ፣ ሁለተኛው ደግሞ ትውፊት፣ ሶስተኛው ደግሞ የአባቶች ውሳኔ ዶግማው የምንለው። በእነዚህ የእምነት መሰረትነት እምነቷን ታስፋፋለች። አንድ የ66 መጽሐፍ ይዞ ይሄ አይልም ቢል ይሄ ሰውዬ ቤተ ክርስቲያን ስላለች እሱ አይደለም ስላለ ሐሰት ነው ማለት አይደለም። ገድላችንም እውነት ነው፣ ድርሳናችንም እውነት ነው፣ ተአምረ ማርያምም እውነት ነው። በዚህ ጥርጥር የለብንም እኛ ወገኖች። ይሄንን እንደው ለእሱ መጠቀሚያ አድርገን ልናወራው አይገባም። ሞደርን ሚራክል ኦፍ ሴንት ሜሪ የሚል በዚህ በግብፅ ሀገር እድሉ ገጥሞኝ ሄጄ ገዝቼ ተርጉሜዋለሁ። በዘመናዊ ዓለም እመቤታችን የሰራቻቸው ተአምራት ሞደርን ሚራክል ኦፍ ሴንት ሜሪ የሚገርም ነው። የአሁኑ ተአምረ ማርያም ምን ተአምር ሰራች ያስብላል። በአካል እየተገለጠች በእጇ እየዳሰሰች ብፁዕ አባታችን እያናገረች በዘመናዊ ዓለም እመቤታችን የሰራችውን ተአምር አሁንም እናወራዋለን። በየአብያተ ክርስቲያኖቻችንም ድንግል ማርያም የምትሰራቸው ብዙ ተአምራትና ገቢረ ተአብ ብዙ ስራዎች አለ። የተተከለ አረም ስንነቅል እዚህ ደርሰናል። የሚያስደንቅ አለ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የ2000 ዓመት የስተት ትምህርት ሲገባ ነቅለን ጥረን እያጸዳን እዚህ ደርሰናል። በተአምሮቶቻችን ግን ተባርከናል። በድርሳኖቻችን አጋንንት አውጥተናል። በደጋግ አባቶቻችን ጸሎት አገር ተጠብቋል። ህዝብ ከደዌም እንዲሁም ከልዩ ልዩ መከራም ድኗል ብለን ነው እና ምናምነው። ይሄ ጉባኤ የህግ መምሪያው እንዳደረገው አብረውት የሚያውቁ ተባባሪ ባለሙያዎች እንዳደረጉት በማናቸውም መንገድ መብታችንን እናስከብር። እምቢ ቢል ከሆነ ቀጣይ ነገሮችን ማድረግ ይገባናል። ነው እግዚአብሔር ስለ ቤተክርስቲያን ለግሎች ፖለቲካ ይጠቀሙባል፣ የአጀንዳ ማስለወጫ ያደርጓል። ስለዚህ የግለሰቡ ንግግር ሃይማኖታዊ ብቻ አይደለም፣ ፖለቲካዊ ተልዕኮ አለው። ግለሰቡ ዛሬ መናገር ብቻ አይደለም፣ በመንግስት ይሁንታ የተደረገለትና በመንግስት ፋይናንስ የሚደገፍ ተቋም መስርቶ ቤተክርስቲያኒቷ ላይ ዘመቻ ሲቀርብ በዝምታ አልፈም። በዚህ ዕለት ጥሪ ተደርጎላችሁ በዚሁ ፍርሃተ አብ የተገኛችሁ በሙሉ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃድ ሆኖ ከዚህ ሰዓት ስላደረሰን ዕለቱንም ባርኮ በዚሁ ሰዓት ተሰባስበን እንድንወያይ ስለፈቀደልን ክብርና ምስጋና ለእርሱ ይሁን እያልን ዛሬ በተለያዩ በግልም በመስሪያ ቤትም በቤተ ክህነት ማለት ነው የምትሰሩ ወገኖቻችን በተለይ በዚህ በማህበራዊ ሚዲያም በመሳሰሉት መልእክቶችን ማድረስ የምትችሉና የቤተ ክርስቲያን ተቆርቋሪዎች የተባሉት ሁሉ በዚህ ሰዓት ይመለከታቸዋል ማለት ጥሪ አስተላልፈናል። እነሆን ብዙዎቻችሁ ተገኝታችኋል።
የቤተክርስቲያናችሁ ጥሪ ተቀበላችሁ በሰዓቱ በመገኘታችሁ ከልብ እናመሰግናለን። እግዚአብሔር ያክብርልን። የጥሪው ዋና ምክንያት ሰሞኑን እንደምትሰሙት በተለያየ መንገዱ ቅድስት ቤተክርስቲያን እየተፈተነች ያለችበት ሰዓት ነው። ፈተናውን አስመልክቶ ፈተናውን እንዴት መታገስ እንዳለባት፣ ፈተናውን እንዴት ማለፍ እንዳለባት፣ ማለፍና መታገስ ብቻ ሳይሆን መስራትም ያለባትን ነገር ሁሉ እንዴት መስራት እንዳለባት ለውይይት ነው ዛሬ የተነጋገርነው፣ የተጠራችሁት ወይም ደግሞ የተገናኘ ነው። ምክንያቱም መጀመሪያ የሚቀድመው ዞሮ በመግለጫ ብቻ ከዚህ በኋላ የምንሰራው ስራ አይኖርም። ከመግለጫው በፊት መወያየት፣ አቅጣጫዎችን መዳሰስ፣ ማየት፣ አካሄዳችንን ማስተካከል፣ በአንድ ድምፅ መነጋገር፣ በአንድነት በህብረት መቆም፣ በአንድ ላይ መስራት ቅድሚያ የሚሰጣቸው ነገሮች በመሆናቸው ይመለከታቸዋል ያልናቸውን ክፍሎች ሁሉ የሚመለከታቸው ብዙዎች ሲሆኑ ጥቂቶቹን እንኳ ለመነሻ ያህል ጠርተናቸዋል። ተገኝታችኋል፣ ከልብ እናመሰግናለን። እንደው መነሻ ጥቅስ እንዲሆን አንድ ጥቅስ አንብቤ በቅደም ተከተል ወደ መርሃ ግብራችን ነው የምንሄደው። ከሐዋርያት ሥራ ውስጥ ምዕራፍ 26 ቁጥር 3 እስከ 4 ድረስ ያለው ብቻ ነው የማነብላችሁ። ንጉሥ አግሪጳ ሆይ ይላል ቅዱስ ጳውሎስ፣ ንጉሥ አግሪጳ ሆይ የአይሁድን ሥርዓት ክርክርንም ሁሉ አጥብቀህ አውቀሃልና በአይሁድ በተከሰሱበት ነገር ሁሉ ዛሬ በፊትህ ስመልስ ራሴን እጅግ እንደተመረቀ አድርጌ እቆጥረዋለሁ። ስለዚህ በትዕግስት ትሰማኝ ዘንድ እለምንሃለሁ ይላል ቅዱስ ጳውሎስ። በትዕግስት ትሰማኝ ዘንድ እለምንሃለሁ። ዛሬም ቅድስት ቤተ ክርስቲያን ትዕግስትን ያጡ፣ ትዕግስትን አጥተው ትዕግስትን ለማሳጣት የሚሞክሩ ወገኖች በሙሉ የቤተ ክርስቲያንን ድምፅ በትዕግስት እንዲሰሙ፣ ሰምተውም በተግባር እንዲያውሉት መልእክት ማስተላለፍ፣ በዚህ መወያየት መነጋገር። ስለዚህ ማንኛውም ሰው በተቃውሞም በዳኝነትም በሁሉም ያለ በትዕግስት የቤተ ክርስቲያኒቷን ድምፅ መስማት እንዲችል ነው። ቤተ ክርስቲያን ታግሳለች፣ ቤተ ክርስቲያን ትታገሳለች። ትዕግስቷን ደግሞ ማንም ማን ሊፈታተነው አይገባም። ትዕግስቱ የጋራ ሲሆን መልካም ነው። ትዕግስት በቀኝም በግራም በተቃራኒ ወገን ያለውም አብሮ ሲስማማ ትዕግስቱ ፍጹም ይሆንና ሰላምን ያመጣል፣ ፍቅርን ያመጣል። በአንድነት ድህነትን ብቻ ለመዋጋት እንድንቆም ያደርገናል። ቤተ ክርስቲያን በተለያዩ ቦታዎች፣ በተለያዩ ጊዜያት፣ በተለያዩ ተቋማት፣ በተለያዩ ሰዎች በግልም በጋራም እየተፈተነች ያለችበት ሰዓት ነው። ስለዚህ ጠንቅቀው እንዲያውቁ ንጉሥ አግሪጳ ሆይ ይላል ቅዱስ ጳውሎስ፣ ጠንቅቀ ታውቃለህ ክርክሩን ምኑን ብሎ ነው የመዘረዝረው። የዚህችን ቤተ ክርስቲያን ማንነት ጠንቅቀው የማያውቁ ጠንቅቀው እንዲያውቁ። ጠንቅቀው ለማወቅ ከተነሱ ብዙ የሚያውቁት ነገር አላት። ቤተ ክርስቲያን ኢትዮጵያዊት ነች፣ ቤተ ክርስቲያን ሀገራዊት ነች። ይህንን ስንል ስሙን ብቻ ሳይሆን በእምነቷም ውስጥ ያለውን ከእምነቷም ውጭ ያለውን ሁሉንም በማህበራዊ አኗኗሩ በፍቅር በአንድነት አስራ አንድ አድርጋ ይዛ የኖረች ይዛም የምትኖር ስንዶ መገስ ነች። ስለዚህ ይህንን እንዲያውቁላት አትፈትኗት፣ ትዕግስቷንም አታስጨርሷት። ምክንያቱም እኛ መዋጋት ካለብን እርስ በርስ ሳይሆን ድህነትን እንዋጋ፣ ድንቁርናን እንዋጋ። ቤተ ክርስቲያን ድንቁርናን ስትዋጋ የኖረች ነች። የዛሬ ትምህርት ቤቶችን ብዛት፣ የዛሬ ዩኒቨርሲቲዎችን ብዛት አይደለም የምናየው። ከዘመናት በፊት ትምህርት ቤት ሳይኖር አይደለም በዩኒቨርሲቲ ደረጃ ፊደል ማስቆጠሪያ መንግስት ሳይኖረው ቤተ ክርስቲያን ፊደል ማስቆጠሪያ ነበራት።
ማስነበቢያ ነው ቆንጆው ማስተማሪያ ነው ለዚህ ቻገር ብዙ አድርጋለች ቢነገርም የማያል ብዙ ታሪክ አስመዝግባለች ስለዚህንን ማታውቁ ኦቆላት አምልኮቷን ደግሞ አትበርዙት አምልኮቷን ካልሆነ ነገር ጋር አትቀላቅሉት እንደምትሉት አይደለችም ቤተክርስቲያን እምታመልከውን ለይታ የምታውቁት ስለዚህ የሆነ ያልሆነውን ያለማጣራት ወይም ከሊቃውንቱ ቀረብ ብሎ መጠየቅ ሲገባ ያለመጠየቅ የተጻፈውንም ያልተጻፈውንም አለበለዚያም ጠላት በተለያየ መልኩ የሚዘራውን ዘር እያበቀሉ ያንን እያመረቱ ቅድስና ንጽህናን ገንዘብ አድርጋ ፈጣሪዋን የምታመልከዋን እመቤት ቅድስት ኦርቶዶክሳዊት ተዋህዶ ቤተክርስቲያንን በጥላቻ ስሟን ማጥፋት ይብቃ። ስለዚህ በትዕግስት አዳምጡን ነው በትዕግስት ስሙንና እንስራ በሚለው በዚህ ዙሪያ ላይ እንወያያለን እንነጋገራለን። ከዚያ በተረፈ ከህግ አንጻር ለምሳሌ የህግ ባለሙያዎቻችን እንደሚያቀርቡልን አሁንም ምንድን ነው እየተፈጸመ ያለው በዚች ቤተክርስቲያን ላይ ምን ተፈልጎ ነው ምንስ አስፈልገ እንዲያዩት ቢሉት ክርስቶስን እንድትሰብክ ቤተክርስቲያን ክርስቶስን እንደማታውቅ ጭራሽ በድፍረት እኔ ልናገረው የማይገባኝን ባይድ ቋንቋ መናገር በዚች እናት ቤተክርስቲያን ላይ ለምን ምን እንዲሆን ነው የተፈለገ በሃይማኖት ስበብ ግርግር ለመፍጠር ጥላቻ ለመፍጠር ሀገር ለማጉር ወይስ ፍቅርን ለማምጣት እንዲህ አይነቱስ ነገር ፍቅርን ያመጣል ከሃይማኖትስ ጋር አብሮ ይሄዳል በሃይማኖት ሂደት ውስጥ ጥላቻን ምን አመጣ ያንድን አምልኮ ብድግ ብሎ በማያውቁት ይሄ ነው እምነቱ ብሎ ከማይሆን ጋር መሳስሎ ለመናገርስ ለምን ተፈጠረ ለምን ተጀመረ የሚለው ድርጊቱን እናያለን መቼና የት ተፈጸመ ማን ነው ምን እያለ ያለው ምን እየፈጸመ ነው ያለው የሚለውን እናያለን በማንና እንዴት ተፈጸመ የሚፈጽሙትንም ሰዎች እናያለን በድርጊቱ ውስጥ ምን ጥፋት አለ እየተፈጸሙ ያሉትን ድርጊቶች እንመለከታለን ከዚህ በኋላ መንግስት ደግሞ ራሱ ያወጣው ህግ አለ የጥላቻ ንግግርንና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣ አዋጅ አለ ይህ አዋጅ መቼ ነው ተግባራዊ የሚሆነው ዝምታውስ ምንድን ነው ጥላቻ ከመፈጠሩ በፊት እንደ ህግ በህግ መጠየቅ ስላለብን ህጉ ደግሞ ይህንን ተግባራዊ አድርጎ መፈጸምና ማሳየት ስላለበት በዚህ ዙሪያ ላይ እንወያያለን። ለመግቢያ ያህል ይህንን ካልኳችሁ ሰፋ ያለ ነው በባለሙያዎቹ ይቀርባል። ከዚህ በተረፈ ከኛም ይጠበቅ አሁን አካሄዳችን ሁሉ ጩኸት አይደለም አንዳንድ ጊዜ የተለመደ ጩኸት ይሆንና አይ የተለመደ ጩኸት ነው ዝም ብሎ ይባላል ልማድን ማለት አደገኛ አሁን ከልማድ የተላቀቀ ህግንና ህግን ብቻ መሰረት አድርገን የቅድስት ኦርቶዶክሳዊ ተዋህዶ ቤተክርስቲያንን ሉዓላዊነት የምናሳይበት የምናስተምርበትን ስራ መስራት እንዳለብን ሊታመን ይገባል። በስሜት ብቻ አንዱም በግሉ አንዱም ሌላውም በጋራ ሌላው ዝምተኛ የማይናገር ይሆን እርስ በርሳችን እንደውም ይህ ምክንያት ይሆንና እንደገሌ ዝምተኞች ናቸው እንደገሌ ግን ቀናያን ናቸው ለሃይማኖታቸው የሚል እርስ በርስ የሚከፋፈሉ ነገሮችን ሲሰራጩ ሰማን። በሃይማኖት መከፋፈል ነው በሃይማኖት መከፋፈል ካለ ሰዎችም የሚፈልጉት ይህንን ግብ ነው ሰዎችም የሚመኙት እዚህ ደረጃ ለመድረስ ነው። ስለዚህ ከቅዱስ ፓትርያርኩ ጀምሮ እስከ ታች እስከ አጻዊ ወይቱ በዚች ኦርቶዶክሳዊት ተዋህዶ ቤተክርስቲያን ጥላ ስር ያለው ሁሉ በአንድነት ተናበን የቅዱስ ቤተክርስቲያንን ሉዓላዊነት መጠበቅ መቻል አለብን። ስለዚህ በዚህ ዛሬ ላይ ብዙ ሚዲያዎች እያየን ነው ብዙ በልዩ ልዩ ማህበራዊ ሚዲያዎች በደንብ ማስተማር መስበክ የምትችሉ ሰዎች አላችሁ። ስለዚህንን ተግባራዊ አድርገን ተናበን እንድንሄድ የነገሌ የነገሌ የምንለው ሳይሆን የአንዲት ቅድስት ቤተክርስቲያን ዓላማ እንዲጠበቅ ምክንያቱም ዝም ብለው ሁሉም እየተነሳ እንደፈለገ መለማመጃ የሚያደርጋት ቤተክርስቲያን ልትኖረን ነበር ወይ እኛ መኖር የለብንም
እንዲህ አይነት ልጆች ቤተክርስቲያን አትሻል። ናቱ ስትሰደብ ስትጓሳቆል ለናቱ ክብር ማይቆም አማኝ ነኝ የሚል ካለ እሱ አማኝ ሳይሆን የንጀራ ነው። ንጀራ የሚልምባ የሚወዳት ናቱን ዝም አይል ስሙ ነው እንደ እንጀራ ልጅ ከተወለደው ልጅ በላይ። ስለዚህ እናደርገው የሚገባ ምንድነው? የመጀመሪያው ሂደታችን በህግሶች አሁን ማየት ያለብንን አይተን በሚያቀርቡልን ጥላቻቸው ሐሰተኛነታቸው የመረጃ ስርጭታቸው ምንድነው መፍቴውስ ምንድነው የሚለውን በደንብ ያቀርቡልናል። እያደረጉት ያሉትንም እንሰማዋለን። ከሰማን በኋላ በተጠና መልኩ በሚዳሰስ መልኩ በሚጨበጥ መልኩ ዝም ብለን በመለፍለፍ ሳይሆን በመጮህ ሳይሆን ምን ያመጣል የሚልም ሳይሆን ወይም እነሱ የሚያደርጉትን እንካስላንታ ተረት ተረት ስድብ ሳይሆን ህግና ህግን መሰረት አድርገን ደረጃ በደረጃ ደረጃ በደረጃ እንሄድበታል። ህግማ ይገዛው ሲኖር የዚያ ጊዜ ሌላውን ህግ እንመርጠዋል። ህግ እስከገዛው ድረስ እስከመጨረሻው ድረስ እንሄዳለን። ህግማ ይገዛው ሲሆን የመጨረሻ ምርጫችን የሚሆነው ከአባቶቻችን በተማርነው አንገትን መስጠት ይሆናል። ዝም ብሎ መሰደብ ሳይሆን አንገትን መስጠት ወደሚለው ደረጃ እንደርሳለን ማለት ነው። ስለዚህ አንገት ስንሰጥ ደግሞ አንገት ይዞ መውደቅም ግድ ይላል ማለት ነው። ይህንን ምንም ማንጠራጠረው ነገር ሃይማኖት ነው፣ በሃይማኖት ነው። ስለዚህ እኛ እንደ ሀገር የሀገር ሉዓላዊነት ይጠበቅ፣ እንደ ሀገር የሀገር ልዕልና እድገት ይጠበቅ፣ እንደ ሃይማኖት የትኛውም ሃይማኖት አንዱ ሃይማኖት የአንዱን ሃይማኖት ሳያንኳስስ ሳይነካካ ስም ሳያዋጣ በጥላቻ ሌላ ጉድፍ አራምቻ ሳይጥል ተከባብረን እንኖር፣ እንደ ሀገር ተረዳርተን ተዛዝነን ከድህነት ጋር እንዋጋ፣ ከኋላ ቀርነት ጋር እንዋጋ። እንደ ሀገር በአንድ ሀገር ውስጥ በማህበራዊ ኑሮ በሐዘኑም በልቅሶውም በደስታውም በአንድ ላይ ሆነን ቤተክርስቲያንን ሀገርን እንደ ሀገር ቤተክርስቲያንን እንደ ቤተክርስቲያን በየእምነታችን እንደ የእምነታቸው በጋራ የምንኖርባት ምድራችን ናት። በጋራ እንኑር። ትግስቷ ነው። ይህንን ትግስት ሁሉም እንዲማሩላት ትጠይቃለች ቅድስት ቤተክርስቲያን። የህጉ አስፈጻሚ መንግስት ደግሞ ይህንን ስርዓት ባጭሩ እንዲያስቆም የህግ ጥያቄ እናቀርባለን። ይህንን መንገድ ተከትለን እንሄዳለን። የመጨረሻው መጨረሻ ምርጫችን አይደለም። ግድ ሲመጣ የምንመርጠው ነው። ሰው አንገቱን እንዲሰጥ የመጨረሻው ምርጫ። ከዚያ በፊት ግን ብዙ ሂደቶችን እንሄዳለን። ግን በተለምዶ ምን ያመጣሉ? ይህ መለማመድ አለ አይደለ? መጀመሪያ ህፃን ልጅ እየተኮላተፈም ስደብ እየተባለ ያድጋል፣ መሳደብ ይጀምራል። ከዚያ ደግሞ በለው ይባላል፣ መማታት ይጀምራል። እሱ ምን ያውቃል? ህፃናት እሷም ታውቃለች እየተባለ በዚያ ያድግና ከዚያ በኋላ ተውብሉትም አይሰማም። እንካቸው ምን ይላል ይመስላል? ማይነካኝ ማይደፈር አይደፈር፣ ማይሽማቀቅ አይሽማቀቅ፣ ማይሰደብ አይሰደብ። እግዚአብሔርም በመለኮቱ መንግስትም በመንግስቱ ሁሉም ጠና ያላቸው ጎልማሳ መንግስት። እነዚህን መደፋፈር ማለት አላስፈላጊ ሂደት ነው። ስለዚህ እንደ ሃይማኖት ደግሞ በሃይማኖት ሲመጣ ማይደፈር ማንም ያለ ድፍረቱ ይኸውልህ አንገቴን በላይ ከዚህ ሌላ ምን አለ ብሎ ሁሉም ይቆማል። ይህ ከአባቶቻችን ከሰማዕታቱ ከቅዱሳኑ ከጻድቃኑ የተማርነው ትምህርታችን ነው፣ ትሩፋታችን ነው። በመከራ ጸንተን ትዕግስትን ገንዘብ አድርገን የእግዚአብሔርን መንግስት የምንወርስበት ነው። ስለዚህ ሃይማኖት ምንም በማያውቁ ምንም ባላነበቡ በተረተረ የክህደት ምንነቱ ባልገባቸው ሰዎች ዝም ብሎ ውርጅብኝ የሚሰጥበት ስላልሆነ በዚህ መልኩ እንድንወያይ እንድንነጋገር ግብዣችን ነው። በሰከነ መልኩ ያዘው ልቀቀው በሚል ሳይሆን በሰከነ መልኩ አካሄዳችን ሁሉ ቤተ ክርስቲያኒቷን የሚገልጥ አካሄዳችን ሁሉ ቤተ ክርስቲያኒቷን ከፍ በሚያደርግ መልኩ እንወያያለን። በድጋሚ ፈቃድ እግዚአብሔር ሆኖ ስላገናኘን ክብርና ምስጋና ለእርሱ እንላለሁ። እናንተንም የዚህ ተሳታፊዎች እንድትሆኑ የጠራንበትን ደግሜ ማሳሰባችሁ የወሰነውን ፈጽሞ ከማለት የውሳኔውን አካል የሀሳቡን አካል ሆናችሁ ራሳችሁን ሀሳባችሁን ስጡበት በሚል ነው የጠራናችሁ እንጂ መግለጫ አንብበን ይህንን አስተላልፉ ለማለት አይደለም። ሁላችሁም ዛሬ በዚህ የተገኛችሁ በተረጋጋ ቤተ ክርስቲያኒቷን በሚመጥን እንካ ስላንቲያ በሌለበት ከሁሉም ነፃ በሆነ የቤተ ክርስቲያኒቷን ክብር
ማህበራዊ ኑሮን አንድነትን በህግ የበላይነት ሰላማዊ ኑሮ መኖርን እንድንወያይ ነው። አሁን ወደሚቀጥለው መናገር እንሄዳለን። ለከተማ ሽመልስ እግዚአብሔር ይስጥልኝ።